ሰላም ጤና ይስጥልኝ። እንደምን ዋላችሁ አማናችሁ ጓደኞቼ። ጠቅላላ ጤና ይስጥልኝ ብያለሁ። አይስተካከልም እንዴ ደግሞ ታሪክ? እናንተዬ እንዴት ናችሁ?
እዩት አዳምጡ ማዳመጥ ጥሩ ነው እዩት እዩት አህያውን እንዴት እንደሚሄድ እዩት እዩት በስማ እዚህ ጋማ ድንጋዩ ከወደቁ ወይኔ ጉዴ በስማ መንፈስ ቅዱስ እዩት ደረሰ አሁን ሲወርድ እንግዲህ እንጨቱ ድንጋዩ እየመታው ነው የወረደው እዩት ወይኔ በስማ መንፈስ ቅዱስ አሳዘነ ወይዲ ስፋ ወልዶ ስክስ ሐራም ወጣ ደረሰ መስኪን እየውናችሁ ፈንጠር ፈንጠር ይላል እንደሆነ የቱ ጋር ተፈናጠራለ ጣፍን ጋር ውሃ እንደሆነ ውሃ እንዳይወስዳችሁ ነው እንግዲህ ስፋ ወልዶ ስክስ መስኪን ዌልካም አሉት ዌልካም እንኳን ደህና መጣ ብሎ ተቀበሉት አስቡ እንግዲህ ወይኔ መስኪን እዩት እንስሶች እንዴት እንደሚሄዱ ልክ እንደ ሰው ማለት ነው አይሆነ እቃቸው እንደዚህ ነው የሚያጓጉዙት አሁን ገጠር ለማታውቁ ልጆች ነው እንደዚህ እንደሆነ እያሳየዋቸው ያለሁት ይሄውናችሁ ይሄ እቃቸው ነው እና እቃቸውን በዚህ መልኩ ነው የሚያጓጉዙት ይሄውናችሁ ልጁ እንትኑ ያ እዚህ ጋ ይሄ የሚያጓጉዙት እቃ አልሄዳለ ደክ እንትን አለው ምንድን ነበር የሚባለው በጣም ከባድ ሲሆን እንቢ ያለው ከዛ ልጁ በእግሩ ይዞ ወይ በስመ አብ መንፈስ ቅዱስ ከዛ እሱን መጎተት ጀመሩ እነዚህ ሁሉ ሴቶች ሁሉ በዚህ ነው ተሻገሩት ይሁንናችሁ ወይኔ በስመ አብ ሁሉም እንደዚህ ነው ተሻገሩትና ይሁንናችሁ አሁን ጨርሶ ሁሉም እየሄዱ ነው እንደ ጉድ እኮ ነው እናታችሁ እናንተ ገጠር ለማታውቁ ሰዎች ትምህርት ይሁንናችሁ ገጠር ማለት እኛ ያ እኛም አገር እንደዚህ በጣም ከባድ ነው ግን የነዚህ ደግሞ ባሰ በእውነት የነዚህ ደግሞ በጣም ባሰ እውነት ይሄን ቁም ነገር ለመሰላችሁ የየአንዳንዱ ነው የሚባለው የየአገሩ ገጠር ይለያያል አሁን ለምሳሌ የጓደኞቹ ሁሉ ገጠር አንድ አይደለም ይለያያል ይሄ ነው ምክንያቱም እንደየ አካባቢው ነው የሚለያየው ለምሳሌ የኔ ዘመዶች የናቴ ዘመዶች ቆላ ቢሆኑ ናቸው ነው ነው ቢሆኑ ቆላ ናቸው ያባቴ ደግሞ ደጋ ናቸውና ደጋ ቆላ ሙቀትና ብርዱ ይለያያል በጣም ቆላ ማለት በጣም ሙቀት ነው እና በጣም ይሞቃቸዋል ለሊት ስተኙ ሁሉ ልብስ አትለብሱ ምክንያቱም ይሞቃል እንትኑ ጋር ነው አንዳንዴ የምንተኛው ወጀዱ ጋር ይሄ ጌሾ ስር ነው የምንተኛው በጣም በጣም ይሞቃል ቤቱ ቆላ ማለት ነው ደጋ ደግሞ በጣም ነው የሚቀዘቅዘው ደጋ የአባቴ ቤተሰቦች ጋር በጣም ይቀዘቅዛል ብርድ ነው በጣም እንኳን እንደዚህ ወጀዱ ጋር ልተኛው አቤትም እንኳን ናችሁ ስም ብርድ ልብስ ነው ምናምን ስንት ጋቢ ነገር ለብሳችሁ አይሞቃችሁ ምክንያቱም በጣም ይበርዳልና ይለያያል ሁሉም ሰው አገር ገጠር ይለያያል ግን የነዚህ ደግሞ ጓደኛዬ በጣም ምስኪን ነች በእውነት ጥሩ ልጅ ነች በጣም እና በቃ ያገራችሁን እንትን ስታሳየኝ ወይኔ ሲያሳዝን በእውነት በጣም ነው የሚያሳዝኑት መቤቴ አሁን ይሄን ቪዲዮን ስጪን ብያት ነው በዋትስአፕ ልካልኝ ከዛ ዩቲዩብ እንደሆንኩ ታውቃለች ዩቲዩበር እንደሆንኩ ታውቃለች እና እለቀዋለሁ ስለ ችግር የለውም አለች ኖ ማተር ምናምን አለች በእንግሊዝኛ ማለት ነው አይ ቲንክ ሶ ማለሽ ማለቷ ነው እና ታውቃለች ችግር የለውም እና ከሚገርማችሁ ነገር አሁን እነዚህ እንስሶች አሁን እንዲህ ፍንጥር ፍንጥር እያሉ ሲያሳዝኑ በእውነት
እናንተ ገጠር ማታውቁ ሰዎች ግን እውቅ እውነት ማወቅ ጥሩ ነው። እውነት ነው፣ ማወቅ መልካም ነው። እኛ ይኸው አውቀን አውቀን ነው እዚህ አሁን ጭንቅላታችን ሁሉ ተከፋፍቶ አሁን ማይንዳችን ሁሉ ማሰብ የቻለው ማለት ነው። እና ይባዬ ግን ጥሩ ነው፣ ፎርስ ነው ለምትሉ ልጆች ነው ጥሩ ነው የምናገረው፣ ጥሩ ነገር ነው የምናገረው። በጣም መልክ እንትን ነው፣ እውነት ነገር ነው። አም ቴል ዩ ጋይስ ይባዬ ግን ሹ ለምትሉ የስ ኦፍ ኮርስ። እና እንደዚህ ነው የምላችሁ ጋይስ። ያ ከሞላ ጎደል ትንሽ አይታርጉ ብዬ ነው ያየሁትና የገረመኝና ያስደነቀኝና ያሳዘነኝ ነገር ሴንድ የሚባለውን ነገር ተጠቅመኝ